ስንክሳር በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ህይወት አለ። ነውንም ነበረንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ስንክሳር። የሰው ልጅ ጣፈንታውና መተዳደሪያው እንጀራውና መኖሪያው ያውም በዚህ ዘመን አይነቱና ብዛቱ ለቁጥር የሚታክት ነው። በላብህ ወዝ ለፍተህ ግረህ ብላ የተባለው የሰው ልጅ እርፍ ጨብጦ ማረስና መቆፈር ከቻለበት ዘመን አንስቶ እነሆ ዛሬም ድረስ ጊዜና ዘመን አስተሳሰብና እውቀቱ በፈቀደለት መጠን እንደ የተሰጠው ችሎታ ጥሮ ግሮ አስቦና ተመራምሮ እንጀራውን ጋግሮ መብላቱ የዓለሙ ሁሉ እውነታ ነውና ለእናንተ መንገሩ ጉንጭ ከማልፋትና ጊዜያችሁን ከመሻማት የዘለለ ብዙም ቁም ነገር ያለው ላይሆን ይችላል። ግን የ9ና የ12 ዓመት ሕፃናቶች መተዳደሪያችን ስርቆት ነው፣ ሌብነት ነው ቢሏችሁስ ምን ትሉ ይሆን? ሰርቄ ሞባይል። እሺ ከየት? ከፈረንጅ ላይ ፖሊ እየሄደ ያለ። ከዛስ? ከዛ ፍርድ ቤት ሄጄ እዚህ መጣሁ። ምን አሉ ፍርድ ቤት? ምስክር ተባልኩኝ። ምስክር ካልመጣ ትወጣለህ ተባልኩኝ። ማለት ዋስ ማለት ነው? አረ ምስክር እኔ ላይ የሚመሰክር ካልመጣ ትወጣለህ ተባልኩ። አህ እጅ ከፍንጅ ላይ ተያዝከው? አረ እየሄድኩኝ ከጓደኞቼ ጋር ነው የተያዝኩት። እነሱስ ተለቀቁ? ማለት ምስክር ማለት ምንድን ነው? እኔ ስሰጥቅ ያየኝ ሰው በመንገድ ላይ የሚሄዱ እና የያዘኝ ማለት ነው። እነሱ ካልመጡ ትወጣለህ ተባልክ። ስንት ጊዜ ሆነ? እዚህ አንድ ወር ከአራት ቀን። አንድ ወር ከአራት ቀን እና እየጠበክ ነው? ፍርድ ገና አላገኘህም ማለት ነው? ትማር ነበር? ውጭ እንዴት ነበር የምትኖረው? አለ ውጭ እየሰራኩ ነው የምኖረው። ማለት የት ነው የምትኖረው? ኑሮ እንዴት ነው? አጥጋቤት ነው ማለት። አልጋቤት ማለት የት ክራይ እየከፈልክ ነው? ስንት ትከፍላለህ? በአንድ አጥጋ ለብቼ 25 ብር በወር። አረ በቀን? በቀን። እና ከየት ታመጣለህ 25 ብር በቀን? ከጓደኞቼ የምቀበላለሁ። ብር ካጣሁ ደግሞ ሰርቃለሁ። ቤተሰብ ወላጅ ምናምን ነገር የለም? እናቴ ሞታለች። አባቴ የት እንዳለ አላውቅም። በስንት አመት ነው እናት የሞቱ? አላቃት ሞታ። እዚህ ጎዳና ላይ አደግከው እና እዛ ጓደኞች አሉ? እናንተም በሙሉ እንደዚህ ነው የምትተዳደሩት? እንዳንተ አረ አንዳንዶቹ ታክሲ ላይ የሚሰሩም አሉ። ዝም ብለው ደግሞ ፊልም ቤት ምናምን የሚውሉም አሉ። እኔ ግን ፊልም ቤት ምናምን አይደለም ሞላ። እኔ ከሰራኩ ምናምን ልብስ ምናምን ገዝቼ እዛ ልብስ ምናምን ገዝቼ የተረፈኝ ብሬን አስቀምጠዋለሁ። የት አስቀምጠዋለሁ? ምን ታደርግበታለህ? ምንም፣ አልጋ ቤት አስቀምጠዋለሁ። ከዛስ? ከዛ ብር ሳይኖረኝ ልብስ ምናምን አመት በአንድ ድንገት ከደረሰ ልብስ ምናምን ገዛበታለሁ። ስለዚህ ራስን በዛ መልኩ ነው የምታኖር። ትምህርት ትማራለህ? አረ አልማርም። አትማርም? አትያዝም? እንደዛ ስታደርግ ስትሰርቅ? አረ እያዛለሁ። ስንት ጊዜ ተይዛል? እዚህ ቤት ስንት ጊዜ መጣል? ሶስት ጊዜ መጣል። በስንት አመት ነበር መጀመሪያ መጣ? በእንደዚህ በ2005 ላይ ነው የመጡት። 2005 አምና ማለት ነው። ከአምና ጀምሮ ዝም ብለህ ትመላለሳለህ? ሶስቴ ነው የመጡት። ሶስቴ። እና እንዴት ተለቀቁ ሁለቱን? ነጻ እየተባልኩኝ። ነጻ እየተባልኩ። አሁን አንተ እንግዲህ መስረቅ ወንጀል እንደሆነ ታውቃለህ፣ እንደሚያስቀጣ ታውቃለህ። ለምን አትወም? ለምን ሌላ ነገር እንድትላት ፈልግ? አረ ውጭ የሚረዳ ሰው ስለሌለ ነው። እኔና ጓደኞቼ እንተዋለን። ውጭ የሚረዳ የሚያበላ የሚያጠጣ ብታገኝ ይህን ነገር ስለ መማር ትፈልጋለህ? እንዲህ ያለው እውነተኛ ታሪክ የሚሰማው
ከጦርነት አፍ የተረፈ በሚመስለው ሰፊና አሮጌ ግቢ ውስጥ ነው። ትላልቅና ተዘግተው የማያውቁ የቆሸሹ የብረት በሮች ያሉት ግቢ በረጃጅም የሙጃ ሳሮች፣ ቁጥቋጦዎችና ዛፎች የተሞላ ነው። ተፈጥሮ እንዳበጀችው የሰው ልጅ ያልነካቸው የሚመስለው ግቢ ከረጃጅሙ ሳርና ቁጥቋጦ ባሻገር ለሰው መረማመጃ የሚሆን በክረምት የጭቃ በበጋ ደግሞ የአቧራ መንገድ አለው። በስተግራ በኩል የልጆች የኳስ መጫወቻ ሜዳ ያለው ሲሆን በስተቀኝ ግን ሰፊና ውሉ የማይታወቅ ዝብርቅርቅ ያለ ሜዳና ጫካ ነው። ቀና ብላችሁ ወደፊት ስትሄዱ እጅግ ያረጁና መፈራረስ የጀመሩ ቀይ የእንጨት በር ያላቸውና በመሸጎሪያ ብረትና በሰረግላ ቁልፍ የተቆለፉ በሮች ያሉት ረዥም መጋዘን መሰል ያዘመመና በሳር የተዋጠ ቤት ታገኛላችሁ። ይህ ተሳስቶ ቢደገፉት የሚፈርስ የሚመስለው ሰፊ ቤት ለምን ያን በሚያክል ሰረግላ ቁልፍ እንደተቆለፈ ሁሉ ሊገርማችሁ ይችላል። የክረምቱን ዝናብና ነፋስ ተሻግሮ ለበጋው ፀሐይ መድረሱም የሚያስደንቅ ነው። ከዚህ ቤት ባሻገር በስተግራም ሌላው በቁጥቋጦ የተሞላ ጫካ የሚገኝ ሲሆን አንዲት የአስክሬን መጫኛ ኮምቢ ቮልስዋገን ሳር በቅሎባት ቆማለች። ከቮልስዋገኗ ሌላ ሳርና ቁጥቋጦውን አቆራርጣችሁ ስትሄዱ አንዱ አንዱ ላይ ተደራርበውና ተዛዝለው ሐረግ በቅሎባቸው በቁጥቋጦ መሃል ለታሪክ የተተወ የሚመስሉ የወላለቁ ተሽከርካሪዎችም አሉ። ከዚያ በታች ደግሞ ቆሻሻ ወንዝ በክረምት ብርድና ቅዝቃዜውን በበጋ ደግሞ የከተማውን ቆሻሻና ሽታ ይዞ ይመጣል ይወርዳል። በዚህ ግቢ ውስጥ ሌላም በአረጀ ግንብ የታጠረ ሌላ ግቢ አለ። የዛገ የብረት በር ግራና ቀኝ፣ ሰፊ አሮጌ የበቆሎ መጋዘን የመሰሉ አዳራሽ ቤቶች፣ ጥቁር ድንጋይና በአቧራ የተሞላውና ጎርበጥባጣ መሬት ያለው ግቢ ነው። ነገሩ ሁሉ ፍጹም የተዘነጋ የሚመስለውና የአንድ ዘመን የታሪክ አሻራ የተተወበት እንጂ የሚኖርበት የማይመስለው ግቢ ውስጥ እጅግ ጥንታዊ የሚመስልና የተጎሳቆለና የቆሸሸ ቤቶች ታያላችሁ። ግራና ቀኝ በረንዳ መሰል ኮሪደር ባለው ቤት ውስጥ በኮምፕሬሰሩ የተከፋፈለ የሚመስል የመማሪያ ክፍሎች ያሉ ሲሆን በጣት የሚቆጠሩ ከስድስት የማያንሱና ከአስር የማያበልጡ የመማሪያ ወንበሮች አሉት። አንዳንዶቹ የመማሪያ ክፍሎች ባዶ ሲሆኑ፣ ጥቂቶቹ አንድ አስተማሪና አስር ያህል ገደማ ተማሪዎች ሲማሩባቸው ይታያሉ። እንደ ማንኛውም ትምህርት ቤት መንግሥት ያወቀውና መምህርም የተመደበለት ትምህርት ቤት በር ላይ የኢትዮጵያ ባንዲራ መስቀያ ያለው ሲሆን በተበያየ ደብረት የተሠራው የባንዲራ መስቀያ የዛገና የግቢውን እርጅናና ጉስቁልና የሚጋራ ነው። ይህ ነው እንግዲህ እነዚያ የ9ና የ12 ዓመት ዕድሜ ያላቸው ሕፃናት የሚገኙበት ግቢ። ሕፃናቱ ለምን እዚህ ግቢ መጡ ካላችሁ የዓለሙና የኢትዮጵያ ሕግ በሚደነግገው መሠረት ወንጀል ሠርተው ተገኝተው እንደ ትልልቆቹ በመደበኛው ማረሚያ ቤት ሳይሆን በልዩ ሁኔታ ለዕድሜያቸው በሚመጥን መልኩ እንዲቀጡ ሳይሆን እንዲማሩና እንዲታረሙ፣ እንዲጸጸቱና እንዲገለሉ ሳይሆን በልዩ እንክብካቤ ተይዘው በሥነ ምግባርና በትምህርት ተኮትኩተው ነገ የተሻለ ዜጋ ሆነው ራሳቸውንና ሀገራቸውን የሚጠቅሙ ዜጎች እንዲሆኑ ለማድረግ ነው ወደዚህ ግቢ የሚመጡት። ይህ ግቢ የወጣት ጥፋተኞችና የሕፃናት ማረሚያ ግቢ ነው። እነዚህ በተለያየና ያልተገባ ሥራ ሲሰሩ ተገኝታችኋል የተባሉ ሕፃናት ይታነጹበታል ስለተባለው ማረሚያ ቤትና ስለ ራሳቸው ሕይወት ሕፃናቱ ቆንጠር አድርገው እንዲህ አጫውተውኛል። ባለ ማለት አሁን ሁለተኛ በተደጋጋሚ ነው የመጣው ማለት ከዚህ በፊት መታ አታውቅም? ከዚህ ድጋሚ ድጋሚም እንደዚሁ ተይዘ ነው የመጣው። እና አሁን ምን እየሰራ ነው? እዚህ ምን እየሰራ ነው? እየተማረ። ምንድን ነው የምትማሩ? እንዳናጠፋ እየተማረን እና ከአሁን በኋላ እንዳይደገመ እንድንማሮች ነው። ከቤተሰብ ጋር ነው የምትኖረው? እንዴት ነው የምትኖረው? ከቤተሰብ ጋር የምትኖረው
እና ቤተሰቦች በምንድን ነው የሚተዳደሩት? በምንድን ነው የሚተዳደሩት? ወንድሜ ታክሲ ላይ ይሰራል። እና እናቴ ስራ ሰራም። ወንድሜ ነው የሚያስተዳድረው። ስለዚህ አሁን ትምህርት ትማራለህ ውጪ? ከቤተሰብ ጋር ያለ ስንት ያክፍል ነበር? ውጭ እያለሁ 3 አሁን እዚህስ? እዚህም 3 አሁን እየተማርክ ነው? እንዴት ነው ትምህርት? ጥሩ ነው እዚህ? እሺ ምንም አይደለም። ለመማር ፍላጎት አለ? ለምን አልገባም? አውቅ ትበል አስተማራለሁ። በፊት ጧት ላይ ዳቦ ቅንጬና ሻይ ነበር። አሁን ግን ቅንጬ የለም። ቅንጨ ያለ ምንም አይረባንም። ምሳሳትም ሳናስቡ ነበር የሚደርስል። አሁን ቶሎ አሁንማ እየቆየ በጣም እየራበ ምናምን ፀሐይ ምናምን እየተኛ ነው። መኝታ የየራል ተደራራቢ አርጋለ። ከስራ እንዲተኛል ከላያል። ብቼን ነው የምተኛው። ብርድ ልብስ አለኝ፣ አንሶላ አለኝ። ከዛ ከጓደኞቼ ጋር ፊልም አይቼ ምናምን ከጓደኞቼ ጋር ይቼ እተኛለሁ። አሁን ትልልቅ ከአንተ ልጅ ነህ፣ ከአንተ ከፍ ከፍ ያሉም አሉ። ምንድን ነው የምታወሩት? ማታ ማታ ስለ ሰራችሁ ስራ ስለ ምናምን እንደዚህ እንዴት ነው? ያና እዛ የት ነው ሰፈር ምናምን እየተባባለ ሰፈሬን እኔም እናገራሉ፣ እነሱ ይነግሩኛል። እና ውጭ አሉ ጓደኞቻችን ይመጣሉ። በርግጥም እኔም እንዳየሁት እነዚያ አፈር ላይ የሚውሉት ሕፃናት አዋራ መስለው ልብሳቸው ላያቸው ላይ ተቀዳዶና አርጅቶ፣ አንዳንዶቹም አንድ እግር መጫሚያ ብቻ አድርገው ኳስ ሲጫወቱ አሊያም በጥቁሩ ድንጋይ ላይ ፀሐይ ላይ ተሰትረው አይቻለሁ። ምንም እንኳ ጥቂቶቹ በትምህርት ገበታና በቤተ መጻሕፍት ውስጥ ቢታዩም ፀሐይ ላይ ተሰትረው የሚውሉት እነዚህ ልጆች ማምሻውን የሚያድሩበት ክፍላቸውም የተዘብራረቀ ሲሆን የሴቶቹ የተሻለ ንጽህና ያለው ሲሆን የወንዶቹ ማደሪያ ግን እንደ ነገሩ የተዘነጋ ልቅ መጋዘን የሚመስል ነው። በውስጡ የመታጠቢያ ቤትና የመጸዳጃ ቤት ያለው ሲሆን ያረጀ በሩ የወላለቀና የቧንቧ ውሃ መክፈቻዎቹ የተበላሹና የሻገቱ ክፍሎች ያሉት ነው። ለመሆኑ ሕፃናቱ ሲያጠፉ የሚዳኙበት ሕግና ሥርዓት እንዴት ያለ ይሆን? ይህስ የሕፃናቱ መታረሚያ የተባለው ቦታ ከሕጉ አንጻር የሚሰጠው ትርጉም ይኖር ይሆን? አቶ ምስክር ታሪኩ ይባላሉ። በኢፌዴሪ የፍትሕ ሚኒስቴር በጉለሌ ፍትሕ ጽሕፈት ቤት ምክትል ኃላፊ ናቸው። እሳቸው እንደሚሉት በኢትዮጵያ ሕግ መሠረት ከ9 ዓመት በታች የሆነ ሕፃን ምንም ነገር ቢፈጽም ወንጀለኛ አይባልም። ከ9 ዓመት እስከ 15 ዓመት ያሉት ታዳጊዎችና ሕፃናት ግን ወንጀል ሠርተው ቢገኙ እንደ ወንጀለኛ ቅጣትና መገለል ሳይሆን እንደ ልጅ እንክብካቤና ፍቅር አግኝተው ተምረውና ታርመው እንዲወጡ ሕጉ ያዛል ሲሉ ይናገራሉ። ይህ እንግዲህ እንደ ድንጋጌው ከሆነ አካለ መጠን ያልደረሰው ወንጀል አድራጊ ወይም ጥፋተኛ የተባለ በስነ ስርዓቱ መሰረት ሄዶ አልፎበት ጥፋተኛ የተባለ ወንጀል አድራጊ ሕክምና የሚያስፈልገው ሲሆን፣ ሕክምና ስንል ይሄ ህመም ሳይሆን ይሄ ምንድን ነው አባባሌ ምንድን ነው? ለምሳሌ አንድ ሰው ሊታመም ይችላል በእስር ላይ ያለ የእሱ አይነት ህክምና አይደለም። እሱ ለሁሉም ሰው ዩኒቨርሳል ራይት ነው። እዚህኛው ላይ እያስቀመጠ ያለው ወንጀል አድራጊ ህክምና የሚያስፈልገው ሲሆን ሲል ምንድን ነው? ለምሳሌ አእምሮ ደካማ ከሆነ፣ የአእምሮ እድገቱ የዘገየ ከሆነ፣ ይሄ የአእምሮ ዝግመት ያለበት ከሆነ፣ አእምሮ የታመመ ከሆነ፣ የሚጥል በሽታ ያለበት ከሆነ፣ አልኮል መጠጥ ሱሰኝነት ያለበት ከሆነ፣ ናርኮቲክ ወይም ሳይኮትሮፒክ መድኃኒቶች የተመረዘ አይነት ልጅ ከሆነ፣ ወይም በሌሎች በሚያፈዙ እጽዋት የተመረዘ ሆኖ ሲገኝ ፍርድ ቤቱ ተገቢ ወደሆነ ህክምና ተቋም እንዲታከም ያዛል ይላል። የሚቻል በሆነ ጊዜ ህክምናው ትምህርትና ስልጠና ያካተተ መሆን ይኖርበታል። ሁለተኛው ቁጥጥር በማድረግ የሚሰጥ ትምህርት ነው። ይሄኛው በአካለ መጠን ያልደረሰ ወንጀል አድራጊ በበጎ አስተዳደግ ያላደገ ወይም በንዝላልነት የተተወ ወይም ጠባዩ ወደ መጥፎ ስራ ያዘነበለ ወይም የሚያዘነብል ሲሆን
በጠባቂ ስር ሆኖ ቁጥጥር እንዲደረግበት ትምህርትና አስተዳደግ እንዲያገኝ ይታዘዝለታል ይላል። እንግዲህ በጠባቂ ስር ሆኖ ጠባቂ የሚሆኑ ዘመዶቹ በዘመዶች አካባቢ ነው የሚሆነው፣ በወላጆች አካባቢ ነው የሚሆነው። ጥበቃ እየተደረገለት ቁጥጥር እየተደረገለት ትምህርት እንዲያገኝ ፍርድ ቤት ያዛል። የሚያዘው እነዚህን ሰዎች ነው። ጠባቂ የሚሆኑ ዘመዶች ከሌሉት ደግሞ ይላል የሌሉት ከሆነ ወይም ደግሞ ቢኖሩትም ችሎታ የሌላቸው ሲሆኑ ብቁ ለሆነው ሰው ብቁ ለሆነው ማለት ምንድነው? ህፃናትን ለማሳደግ ብቁ የሆነ ሰው ተብሎ የሚታሰብ። ይሄ ብቁ ስንል ገንዘብ ብቻ አይደለም፣ ብቁ ስንል ትምህርት ብቻ አይደለም፣ ባህሪንም ይጨምራል። ህፃናትን ከማሳደግም አንፃር ብቁ ለሆነ ሰው ወይም ህፃናትን ለመጠበቅና ለማስተማር ለተቋቋመ ድርጅት ሊሰጥ ይችላል። እነዚህ ህፃናትን የሚያሳድጉ ተቋማትን ማለት ነው። ይሄንን ትዛዝ እንዲፈጽሙ ማለት እዚህ ጋር ገባን። ጥፋተኛ ናቸው ተብሎ ከተፈረደባቸው በኋላ ላይታሰሩም ይችላሉ ማለት ነው። ሌላው ተክሳጽና ወቀሳ ነው። ፍርድ ቤቱም ይሰጣል ከሌላው በተለየ መልኩ ተገቢ መልካም ውጤት የሚሰጥ መስሎ በታየው ጊዜ ፍርድ ቤቱ ለአካለ መጠን ያልደረሰውን ወንጀል አድራጊ ይገስጸዋል ወይም ይወቅሰዋል። ሌላው በትምህርት ቤት ወይም በመኖሪያ ቤት ተወስኖ እንዲቆይ ማድረግ ነው። ይሄኛው ደግሞ ምንድነው? ጥፋቱ ከባድ ባልሆነ ጊዜ ነው ይሄም የሚፈጸመው። እንግዲህ አሁን የተቀሰናቸው በሙሉ እንዳየናቸው ህፃኑ ሞር ፍሪ ሆኖ በራሱ ነፃ ሆኖ ወይ በቤተሰቦቹ ጋር ሆኖ የሚፈጸሙ የጥንቃቄ እርምጃዎች ናቸው። አሁን እንግዲህ ቀጥሎ ምን ነው 162 ላይ ወደተቀመጠው ነው። 162 ላይ ወደ ጠባይ ማረሚያ ተቋም ስለመላክ ነው። ይሄ ፍርድ ቤቱ የወጣት ወንጀል አድራጊውን ጠባይ ወይም የቀድሞ ታሪኩን መጥፎነት እንዲሁም የወንጀሉን ከባድነትና አፈጻጸሙን ግምት ውስጥ በማስገባት ለወጣት ወንጀል አድራጊዎች ማረሚያና ማስተማሪያ ወደ ተቋቋመ ልዩ ተቋም እንዲገባ ይችላል። በዚህ የማይታረሙ ከሆነ ወደ ጠባይ ማረሚያ የሚገቡበት ሁኔታ እንዳለ ያሳያል። ለምሳሌ መልካም ጸባይ ከሌለው ወደፊት ያለፈ ታሪኩ መልካም ካልሆነ እነዚህም ተሞክረው ደግሞ ፌል ያደረጉ ከሆነ ይህን ልጅ ወደ ጠባይ ማረሚያ መላክ አለበት። ሁለተኛው ወንጀሉ ከባድ ሲሆን ለምሳሌ በስነ ስርዓት ህጉ ላይ የተቀመጡ እንትኖች አሉ። ከአስር ዓመት ጽኑ እስራት በላይ የሚያስቀጡ ሲሆኑ አንዳንድ ድርጊቶች ወይም በሞት የሚያስቀጣ ጉዳይ ሲሆን እንደዚህ አይነት ወንጀል ፈጽማሉ ተብሎ የሚገኝበት ጊዜ በተግሳጽ ላይለቀቅ ይችላል። ግልጽ ነው አይደለም? ወይም ደግሞ በትምህርት ቤት ይቆይ ላይባል ይችላል፣ ወይም በቤተሰብ ጋር ይቆይ ላይባል ይችላል። ስለዚህ እንደዚህ አይነት ነገሮች በሚያጋጥሙ ጊዜ ይሄን ልጅ ለዚህ አላማ ተብሎ ህፃናትን ለማረምና ለማስተማር በልዩ ሁኔታ ለተቋቋመ ተቋም እንዲገባ ይደረጋል። በዚህም ወጣቱ ተገቢ በሆነ ስነ ስርዓት እየተጠበቀ ጠቅላላ ትምህርቱን ግብረ ገብነትን ወይም ሞራልን እና የመተዳደሪያ ልዩ ሙያ የሚያገኝበትን ትምህርት ወይም የስራ መልመጃ እንዲሁም ወደ ማህበራዊ ኑሮ እንዲመለስና በቅንነት እየሰራ እንዲኖር አስፈላጊ የሆኑት ሁሉ እንዲማር ይደረጋል ይላል በእነዚህ ተቋማት ውስጥ። ህጉ ስለ ህፃናቱ ይህም ቢልም እኛ ግን ጸባይ ማረሚያ ቤቱ ያየነው የተለየ ሆነብንና እንክብካቤ ሳይሆን ጉስቁልናን ያማረና የተዋበ ለሕፃናቱ የተመቸ ሳይሆን የሚያሰለችና የሚደብር ተስፋ የሚያስቆርጥ አሮጌ ግቢ ነው ያየነው። በአዲሱ ስሙ በወንጀል ነክ ነገር ውስጥ ገብተው የተገኙ ሕፃናት ማቆየና ተሃድሶ ተቋም አስተባባሪ የሆኑት አቶ ዘመድኩን በቀለ በ1936 ዓመተ ምህረት የተቋቋመው ይህ የጸባይ ማረሚያ ይሰጣል ያሉትን አገልግሎት እንዲህ ነገሩን። ትምህርት እንዲሰጣቸው ይደረጋል። ትምህርት ከአንድ እስከ ስምንተኛ ክፍል በዚሁ ተቋም ውስጥ አለ። ከአንድ እስከ ስምንተኛ ክፍል ለሆኑት በዚሁ ተቋም ውስጥ እንዲሰጥ ይደረጋል። ከዛ በላይ ላሉ ታራሚዎች ደግሞ በአካባቢው በሚገኙ ትምህርት ቤቶች እንዲማሩ ይደረጋል። ለነዚህ ግን ያው ጥንቃቄ በተሞላበት ሁኔታ ነው ትምህርታቸው እንዲከታተሉ የሚደረገው። ምክንያቱም ከተቋሙ ወጣ ብሎ ስለሆነ የሚሰጠው የልጆቹ ባህሪ፣ የቀድሞ ሁኔታ፣ እንደገና ደግሞ የፈጸሙት የወንጀል ባህሪም አብሮ ይታያል ማለት ነው። በዛ መልኩ ብቻቸውን እንዲማሩ ይደረጋል። እንግዲህ ምንድነው ቤተሰቦቻቸው ለልጆቹ ዊትነሱን ይወስዳሉ፣ ይፈርማሉ። ለማቅረብም በተለያዩ መንገድ ልጆች ችግር ቢፈጠርም ያን ኃላፊነት ይወስዳሉ። ያን ወስደው እንዲማሩ እናደርጋለን። በጣም ርቀት አካባቢ አይደለም። አሁን ለምሳሌ እዚሁ አቅራቢያችን ያለ አንድ ሃይ ስኩል አለ። እዚሁ አጠገባችን በአምስት ሜትር ልዩነት ውስጥ ማለት ነው እዚሁ ያለ፣ እዛ እንዲማሩ የሚደረግበት ሁኔታ ነው ያለውና የትምህርት መብታቸውም
አብሮ ተጠብቆ ሊማሩ እንዲችሉ እንዲመቻችላቸው ፍርድ ቤቱ ከሚሰጠው ውሳኔ ጋር አብሮ ያዛል። በዛ መሰረት ነው ይሄንንም አገልግሎት እንዲያገኙ የምናደርገው። ከዛ ውጪ በተቋም ውስጥ የተለያዩ ስልጠናዎች አሉ። ለምሳሌ በአሁኑ ሰዓት እየተሰጡ ያሉ ስልጠናዎች አሉ። የስጋጃ ስራ ስልጠና አለ። የልብስ ስፌትና ጥልፍ ስራ ስልጠና አለ። በእነዚህ ስልጠናዎች ልጆቹ እንትን እንዲሰለጥኑ የሚደረግበት ሁኔታ ነው ያለው። ከዛ ባሻገር በዋነኛነት በተቋሙ የሚሰጥ አገልግሎት አለ። ያ አገልግሎት የምክር አገልግሎት ነው። ይሄ የምክር አገልግሎት ልጆች ከልጆቹ ባህሪ፣ ከልጆቹ ወንጀል አፈጻጸም ደረጃ፣ ከልጆቹ ጥፋት በመነሳት ለልጆቹ ሊመጥን በሚችል መልኩ በተለያየ መንገድ የምክር አገልግሎት ይሰጣል። ይሄ የምክር አገልግሎት በተናጠል የሚሰጥበት ሁኔታ አለ። በተናጠል ልጆቹን ከአሉበት ባህሪ እንዲወጡ ከማድረግ አኳያ ይጠቅማሉ ተብሎ ከሙያ አንጻር የተመቻቹ እነሱ ሊሆኑ የሚችሉ ምክር አገልግሎት ይሰጣል። በተናጠል ይሰጣል፣ በግሩፕ ደግሞ ይሰጣል። እንዲህ ሲነገር ቀላል የሚመስለው የትምህርትና የስልጠና ነገር ግን ላማለኝ በሰማይ አይነት ሳይሆን አይቀርም። ምን ነው ካላችሁ የትምህርት ቤቱ ምክትል ርዕሰ መምህር አቶ ፈየራው ሬሳ ስለ ልጆቹ ትምህርት ፍላጎትና አቀባበል የሚሉትን መስማት ነው። አብዛኞቹ ፍላጎት የላቸው፣ ለመማር ፍላጎት የላቸው እና ለምንድን ነው ብለን ብዙን ጊዜ ፍላጎት ያላቸውና ፍላጎት የሌላቸው ለይተን እንጠይቃቸዋለን። እኔ አብዛኛውን ጊዜ ጠይቃቸዋለሁ። ፍላጎት ያላቸው ለብቻ፣ ፍላጎት የሌላቸውን ለብቻ ጠይቃቸዋለሁ። ፍላጎት ያላቸው እንማራለን፣ እዚህ እስካለን ድረስ፣ ሌላ ስራ እስከሌለን ድረስ ተምረን እውቀት ቀስመን መውጣት አለብን። ምክንያቱም ውጭ ያሉ ጓደኞቻችን እኛ እዚህ ቆይተን በሚወጣበት ጊዜ በትምህርት ከክፍል ወደ ክፍል ተዛውሮ ስናገኛቸው ስለሚቆጨን ከነሱ ጋር ለመድረስ መማር አለብን። በተቻለ መጠን እዚህ ደግሞ ክፍያ አለ ምን አለ መማር አለብን ብሎ በትክክል አስቦበት የሚማሩ አሉ። ሌሎች ደግሞ የማይማሩት ለምንድን ነው የማትማሩ ብለን ስንጠይቃቸው ምን ያደርጋል መማር? እኔ አንደኛ በፍርድ አካባቢ ምን አይነት ውሳኔ ይሰጥብኛል የሚለውን ነገር ሀሳብ ውስጥ ነው አለሁት። በሁለተኛ ነገር ደግሞ ውጪ የማገኛቸው የኑሮ ሁኔታዎችና እዚህ የማገኛቸው የተለያዩ ናቸው። እዚህ በአጠቃላይ መልኩ ጭንቀት አለብኝ፣ አልማረም፣ አሳብ ይበዛብኛል። ያንን ሀሳቤን ላጠቃልለው እንጂ እንደገና የትምህርት ሁኔታ ውስጥ ገብቼ ራሴን አላጨናንቅም የሚሉ ሁኔታዎች አሉ። ከዛ በመነሳት እንግዳው የመማር ፍላጎት ያላቸው ተማሪዎችንም የመረበሽ ሁኔታ አለ። እንዳይማሩ በእውነት በቃ ከእኛ ጋር ከመምህር ጋር ከፍተኛ ትግል አለ። ግቡና ተማሩ፣ እኛ እንግዳውስ ለማስተማር ነው እዚህ የተመደብ ነው። የኢትዮጵያዊነት ግዴታም አለብን። እኛ ገብቶ የሆነ ፊደል ጨብጦ የሆነ እውቀት እንዲያገኙልን ነው ፍላጎታችን። ዳሩ ግን እነሱ አብዛኞቻቸው ፈቃደኛ ስላልሆኑ ከነሱ ጋር ትግል ነው። እነኚህ ለመማር የሚፈልጉትም ደግሞ እነዛ የማይማሩት እንዳይማሩ ቅስቀሳ አድርጋሉ። ያለፈ ዓመት አሁን ከፍተኛ ችግር ፈጥሮብን ነበር። እንደውም ለአንድ ሳምንት በላይ ትምህርት አቆሞ ነበር። ሌሎችም እንዳይረብሹ እንዳይማሩ አድርጎ ኦሬዲ አትማሩ ነው ትማሩ እንዳትማሩ ምን ያደርጋል ትምህርት ብለው ሌሎች እንዳይማሩ አድርጎብን ነበር። ከዛ መካከል ይህንን ስራ የሚሰሩት ወይም ደግሞ ሲያስረብሹ የነበሩ ተማሪዎችን ለያናቸው። ለይተን 13 እጅግ አስቸጋሪ የሆኑ ተማሪዎች ከእነሱ እንዲለዩ አደረግ። ሌሎቹ ክፍል ገብቶ እንዲማሩ አድርገናል። እነዛ ለብቻ አደረግናቸው እና በምክር አቆየነ። መጨረሻ ላይ ዘንድሮ የተወሰኑትን መልሰናል እና ያው የማረሚያ ጊዜያቸውንም ደግሞ ጨርሶ ይወጡ አሉ። የዚህን አይነት ነው ዛሬ ራሱ አሁን ከሚገርሚ
አንተ ከመምጣት በፊት ብዙዎችን ሲያነጋግራቸው ነበርኩኝ እንዲው አንማርም ብሎ አመጽ ለማድረግ ሲሞክሩ ወደ 6 ነው 7 ልጆች እዚህ አስገብቼ ምንድነው የልጆቹ ሁኔታ ምን መስላል ምንድነው ችግራቸው በያነጋገርኳቸው መዝሙር ሁሉ አንዘምርም ብሎ የበእነት አንዘምርም ብሎ እና ምንድነው ብዬ ስጠይቃቸው እዚህ ውስጥ አንዳንድ ነገሮች ያልተሟሉ እንደ ነገሮች አሉ መማላት አለበት ደፍተርም ደልባችን አናገኝም የምሉ ሁኔታዎች ነው ያስቀመጡልኝ። ምንም እንኳን የተቋሙን አቅም ባገናዘበ መልኩ የመማሪያ ቁሶችን ያሟላል ነው ቢሉም የተሰበረውን የልጆቹን ስለነቦና የቆሸሸውንና ለአይን ደስ የማይሉትን ጠባብና የተጎሳቆለ መማሪያ ክፍሎች ባሻገር ውላቸውና አዳራቸው በሆነው በዚያ ግቢ ውስጥ ልጆቹ በተበጣጠሰና ባረጀ ልብስ በዚያ ደባሪ ግቢ ውስጥ መማራቸውም ምቹ አይደለም ሲሉ ሌሎች ምክንያቶችንም ጨምረው አቶ ፈየራ ይናገራሉ። የግቢ ሁኔታ ከምንም መልኩ አመች አይደለም። ለመማር ማስተማርም እጅግ በጣም ፈታኝ ነው። ክፍሎቹ በጣም ጠባቦች ናቸው። ልባር እዚህ ያስተማር ፊት ለፊት ኳስ ይጫወታሉ። ይሄም አዋቂ ነገር ነው። ለትምርቱም አዋቂ ነው። በሌላ መልኩም ደግሞ አከባቢ ለህፃናት አመች አይደለም እንዳልኩ አመች አይደለም። እንኳን ለህፃናት ለአዋቂም አመች ቦታ አይደለም። እጅግ በጣም አስቸጋሪ ቦታ ነው። በዚህ ላይ ብዙ አዋቂ ነገሮች ዙሪያ አሉ። ይሄ ለህፃናት እጅግ አስቸጋሪ ነው ብዬ ነው እኔም ማምነው። ለመማር ማስተማርም ማይመችም፣ ለልጆች መኖሪያም ለልጆች መመገቢያም ሆነ ለማንኛውም ነገር ለኳስ ሜዳ አመችም ሁኔታ አይደለም። እና አዋቂ ሁን ነገሮች ደግሞ አብዛኛው በአካባቢ ያለው አዋቂ ነገሮች ናቸው። አሁን ለምሳሌ የሆነ ጥቃቅና ብረታ ብረት ምንድነው የእንጻ መሳራዎች ማብራቻ እዚህ አካባቢ ዙሪያ ነው እየተመረተ ጫታለው የማሽን ጫታለው ወንዝም እዚህ አካባቢ ሽታለው አለ። ትልቅ ወንዝ ነው እዚህ የሚተላለፈው ከዚህ በታች ትልቅ ወንዝ አለ። እዚህ ከትምርት ቤቱ ቀጥሎ ደግሞ የታያዘ ነው ሁለተኛ ደረጃ አለ። ከዛ ሲለቀቁ እዚህ ያስተማር ከፍተኛ ጫታ አለ። እዚህ ያሉትም ደግሞ ለዚህ ሁለተኛ ደረጃ ውስጥ ለሚማሩት ብዙ የማይሆን መልእክቶችን እያስተላለፉ ነው። እነዚህ እንደ ሌላው ተማሪ እንኳን ዩኒፎርም ቀርቶ መቀየሪያ ልብስ እንኳን የሌላቸው ልጆች ጧት የሚቀርብላቸው ቁርስ አንዲት ዳቦና ሻይ ብቻ መሆኑ ወዳቸውን ሲያዳምጡ እንጂ ትምህርታቸው ልብ እንደማይሉት ነግረውኛል። ምናልባትም የወዳቸው ነገር መፍትሄ የሚያገኘው ምሳና እራት ላይ ሽሮና ምስር ወጥ፣ ሩዝና ፓስታ የመሳሰለው ነገር ሲያገኝ ነው። ስለ አልባሳቱም ቢሆን የህፃናት ሮሮ ማብቂያ ያለው አይመስልም። በቃ የሌለው በሳምንት ምናምን አዲስ የገባ ይሰጣል። አሁን ግን ምንም የሌለው ማለት አሁን ግን አመት ራስ ቆይቶ አይሰጥ ምንም ልብስ። አሁን እዛ ጋር ለሆነ ልጅ ራሱ የተሰጠው ምንም ልብስ የለውም። የራሱ የሰው ነው የሚያደርገው። ጫማ ምንም የለንም። ፍርድ ቤት ስንሄድ አንዳንድ ቀን ራሱ እኔ ባዶ እግሬን ሄጄ አውቃለሁ። ከሰውም ሰው ስንጠይቅ አሰጥም የሚለንም አለ። በአብዛኛው ከመንገድ ዳር የመጡት ሕፃናት የጥርስና የቆዳ ህመም ያለባቸው ሲሆን አንዳንዴም አዲሶችና የቀደሙት በአንድ ላይ ተቀላቅለው ስለሚኖሩ የወረርሽኝ ስጋት ሁሉ አለ ስትል የነገረችኝ የተቋሙ ነርስ የሆነችው ሲስተር መንበረ እንድሪያስ ነች። ያው ብዙ ጊዜ ልጆቹ ላይ የምታየው ከሚመጡበትም አካባቢ ይመስለኛል። ብዙ ጊዜ የቆዳ ችግር በብዛት የቆዳ ችግር ታይባቸዋል። እና ከሚጠቀሙትም ነገር ይመስለኛል ብዙ ጊዜ ያው ጥርስ ነው። ብዙ ልጆች ጥርሳቸው የተበላሸ ነው። ብዙ ጊዜ ሪፈር ነው የምንደረገው ዘውዲቱ ሆስፒታል። ብዙ ጊዜ ያው ይነቀላሉ። እና ያው ቆዳ ችግር አለርት ኮመን ነው በብዛት ልጆቹ ያው እንደዚህ አይነት ሃይጂን ፕሮብሌም ያለባቸው። ለከ እንደዚህ አይነት ነገር በጣም
ከሚያስቸግረን ነገር ነው ተቋም ውስጥ። እርሳቸው ከምን ይመነጭ? ያው የሚጠቀሙት ነገር ይመስለኛል። ማለት ጫት? ያው ጫት የሚስቡት ነገር አለ፣ ቤንዚን ምናምን እንደዛ ነገር ይጠቀማሉ። እና በብዛት ጥርሶቻቸው የተበላሸ ነው ልጆቹ። እና ያው ብዙ ፕሮብሌሞቻችን እዚህ ሲመጡ እነሱም እንደ መጠቀሚያ ነው፣ እዚህ ገብቼ እስቲ ጥርሴን አስነቅዬ ልውጣ ምናምን ነው የሚሉት። ያው ፋሚሊም የላቸው ብዛ ብዙዎቹ። ስለዚህ የሚያሳክማቸውም ስለሌለ አድቫንቴጅ፣ ያው እንደ አድቫንቴጅ ነው የሚወስዱት። እዚህ ገብተው ተነቅለው ብለው መውጣት ነው የሚፈልጉት አብዛኛዎቹ ልጆች። ልጆቹን ካያቸው በጎዳና የሚመጡ ብዙዎች ናቸው። እና እነዚህ ደግሞ የተጋለጡ ናቸው በጣም። እና መለያም ቦታ ስለሌለ ከነባሮቹ ጋር ነው አንድ ላይ የምትቀላቅላቸው። መለያ ቦታ የለም። ሁለት ክላስ ነው ለወንዶቹ ያለው። ትንሾቹ በእድሜ አነስ ያለው ክፍል ይገባሉ፣ ተለቅ ያሉት ደግሞ ያው በእድሜ ተለያየ ስለሆነ ማለት ነው ወደዛ ይገባሉ። ስለዚህ ተላላፊ በሽታ ለመነሳቱ ያው ክራውድ ዶኖ ስለሚኖረው ሊፈጠር ይችላል ይሄን ኬስ። ስለዚህ ያው ሲታመሙ በጣም ክሪቲካል የሆኑትን ቶሎ ነው በአስቸኳይ ነው የሚመስለው። ከዚህ በፊት አንድ ልጅ የዛሬ 3 ዓመት መንጀክስ ኬዝ ከሌላ ማለት ነው አንድ ልጅ ከጣቢያ መጣ፣ የተወሰነ ቀን እዛ ቆይቶ ወደ እኛ ጋር መጣ። ያው አንድ ላይ ተቀላቀለ። በገባ በሁለት ቀን ውስጥ ምልክቶችን ማሳየት ጀመረ። እኛ ወዲያ ጤና ጣቢያ ወሰድነው፣ እነሱም ሪፈር አሉት። ወዲያው ስንወስደው ማኒንጃይትስ እንደሆነ ተነገረ። ያው ጤና ቢሮ መጥቶ ነበር፣ ሁሉም አይተውታል። ያው ከዛ ስለሆነ ልጁ ይዞት የመጣው ያው ብዙም እንትን አላለም። በራሱ እሱ ልጁ ብቻ ትሪት ተደረገ። ሌላ ሳይስፋፋ ልጆቹ ላይ እንትን ሆኗል። ግን ቢቆይና አርሊ ባይታወቅ ኖሮ ሁሉንም ለሰራተኛውም አደጋ ነው፣ ለታራሚዎቹ ብቻ ሳይሆን። ሌላው በተቋም ውስጥ ይሰጣል የተባለው አገልግሎት የሙያ ሥልጠና ሲሆን የስጋጃ፣ የልብስ ስፌት፣ የጥልፍና የብረታ ብረት እንዲሁም የእንጨት ሥራ ነበር። ይሁን እንጂ እነዚያ ባረጀውና ግድግዳቸው መፈራረስ በመጀመረው አሮጌ ቤቶች ውስጥ ያሉት ማሽኖች መንቀሳቀስ ቢጀምሩ ቤቱ ይናዳልና ይፈራረሳል የሚል ስጋት በመፍጠሩ ከስጋጃው ሥራ በቀር ሌላው ሥልጠና ተቋርጧል። እንዲህ ባለው ሁኔታ ትምህርት ተምረው የባህሪ ለውጥ አምጥተው ጸባያቸው ተስተካክሎ ወደ ማኅበረሰቡ ይቀላቀላሉ ተብለው የሚጠበቁት ሕፃናት በማረሚያ ቤቱ ውስጥ ያላቸው ባህሪ እንዴት ያለ ይሆን? የምክር አገልግሎት ባለሙያዋ ሰብለ ወንጌል ታሪኩ እንዲህ ትነግረናለች። ያው የልጆቹ ባህሪ እንትን የሚለው ምንድን ነው? አሁን የመጀመሪያ ከዚህ አሁን ከቤተሰብ ጋር ወጥቶ ማያውቅ እና እንደዚህ ወንጀል ነገር ለሆኑ ነገሮች አዲስ የሆነ ልጅ ሲመጣ የመፍራት የመረበሽ ቦታው ላይ ማለት ብዙ አይነት የተለያየ በቃ የመረበሽ ነገሮችን የሚያሳዩ አሉ። አንዳንድ ደግሞ እነሱ ማለት ስፔሻሊ እድሜያቸው አነስ ያሉ ልጆች ሲሆኑ እንደዚህ አይነት ባህሪዎችን የሚያሳዩ አሉ። እነሱን የማረጋጋት ስራ መጀመሪያ ላይ እንሰራለን። ምክንያቱም ሲመጡ ፖሊስ ጣቢያ፣ የተለያየ ቦታ አሳልፈው ነው የሚመጡት። ብዙ ሀርድ ፓለሁ እዚህ ከመድረሳቸው በፊት ና ይሄ የተለየ ቦታ እንደሆነ እንደ ህፃን ትሪት እንደሚደረጉ እዚህ ያለው ሁኔታ እነሱን ከማገዝ እንጂ ከመቅጣት እንዳልሆነ በቃ መጥተዋል፣ ኦልሬዲ የተፈጸመ ነገር አለ። እሱን ነገር እስካስተካከሉ ይሄ ህጻና እንደ ህጻን ትሪት እንደሚደረጉ ከኩዮቻቸው ጋር ተለይተው በዚህ በዚህ እድሜ የሚለው ኦሪንቴሽኑ እሱን ያካትለለ ነው። በዛ መልኩ እናደርጋቸው እንትን በመነጋገር ተረጋግተው እንዲገቡ እናደርጋለን። ሌሎቹ ምንድን ነው ያው ተደጋጋሚ የሚመጡትና እድሜያቸው ከፍ ያለ ደግሞ ይህንን ቦታ ብዙም ማለት በቃ በኮንፊደንስ የሚመጡ አሉ። ምንም አይመጣም ጣቢያም አይተናል ምናምን አይነት ነገር የሚሉ እነሱንም ይሄ የተለየ እንደሆነ ሌሎቹ ላይ ማለት ህጻናቶች አሉ ከ9 ዓመት ጀምሮ አሁን 15 እና 9 እኩል አይደለም ከዛም በላይ ይመጣሉ። እነሱ ተጽዕኖ ሌሎች ላይ ማድረግ እንደማይችሉ በዚህ በተቋሙ ህግ ተገዝተው ማሳለፍ እንዳለባቸው እንዲህ አይነት ነገሮች አሉ መማር ሱስ ምናምን ካለባቸው እነሱን ነገሮች እዚህ ውስጥ እንደማይጠቀሙ ኢቨን ህግና ደንብ አላቸው። ሁሉም በየክፍላቸው ተለጥፎላቸዋል። እኛ ከነገርናቸው ውጪ ማወቅ ያለባቸውን ነገር በማንበብ እንዲያውቁ ለጥፈንላቸዋል። በእኛ ክፍል እሱን እሱን አይተው እንትን ይላሉ ማለት ነው። የጸባይ ለውጥ እንዲያመጡ የሚጠበቁት ልጆች ከዚህም ባሻገር እዚህ ግቢ ውስጥ በጣሪያ ኮርኒስና በማጭበርበርም ጭምር እያመለጡ ያስቸግራሉ ሲሉ ያጫወቱኝ የቀድሞው የተቋሙ ሠራተኛ የነበሩ ሰው ናቸው።
ሾልኮ ይመጣል። አንድ 13 ሆኖ ይወጣበት ጊዜ አለ። ከግቢ እስኪ ደስ እሱ ማለት አንድ ስሙን ያረስቻለሁ። ወፍራም ብዙ ጊዜ ግን ተጽዕኖ ስለሚያደርግባቸው ነው። ተጽዕኖ ያደርግባቸዋል እና ኳስ ለመጫወትም ሲፈልጉ ፍቃድ አይሰጣቸውም። ልክ የሚፈልጉትን ነገር ለማድረግ እንትን ያለ በቃ ግባ ግባ ነው አቋሙ። አንዴ ግባካ በመሃል ካሉ ጥበቃዎች ውስጥ አንዱ እኔ ኃላፊነቱን ወስዳለሁ ይጫወቱ እጠብቃለሁ ምናምን ካለ በቃ እሺ አንተ ብለሃል ምናምን ብሎ እንጂ የሚፈቅደው አይፈቅድም። እንደዛም ያደረገውን ጥበቃ ቃሉን ነው ይጠብቁለታል ማለት በአንተ ተራ። አሁን በእኔ ተራ ጊዜ እንደዚህ አይነት ነገር አልገጠመኝም። ሁልጊዜ ፍሪ ስለማለት አበራቸውን ኳስ ጨውታል። ልጆቹ ነጻነት ነው የሚፈልጉት ማለት ነው። አዎ ነጻነትን ከሰጣቸው ምንም አይነት እንደ አፈና ግን ሲበዛባቸው በሩን ቆልፈ ዘግተባቸው አንተ ውጪ ነው የምትጠብቀው ግቢውን ለማታው መሽሉኪያውን ያብጃል በኮርኒስም ጠፍቶ ለመሄድ ምናምን ማለት ሽኮኮ እርስ በርሳቸው እየተደራረጉ በኮርኒስ ላይ አልጋው ሁለት አልጋ ነው ደብል ማለት ነው በሱ ላይ ወጥተው አንዱ አንዱን እየገፋ በኮርኒስ ላይ ይወጡበት ጊዜ አለ። እና እነዚህ 13 እንዴት ነው ወጡት? 13 ወጡት አንደኛው ሽንት የለሽና ብሎ የሸና የሆነ በቃ አክት የሚያሳዩት ያላት የዱርዬነት ባህሪ ሰውየውን ትኩረት ወደ እሱ ለመሳብ አይነት ነገር ተኮልኩሎ የተቀመጡት በር ላይ የነበሩት ግር ብሎ 13ቱ በአንዴ በመደዳሮቱ አንዱንም ሳይዝ ያ ያን የሚሸነውን ትቶ እነዚህን ሲያሯሩጥ በዋናው በርና በወንዝ አድርገው የወጡበት ጊዜ አለ። 13ቱ ማመለጡ 13ቱ ማመለጡ ያ ተራ በተራ ተፈልገው የሚመጡበትም ጊዜ አለ። ማለት አድራሻቸው ይሰጣል ከጽፈት ቤት ፈልገ ታመጣል። የተቋሙ አስተባባሪ አቶ ዘመድኩንም የህፃናቱ ከተቋሙ የማምለጥ ነገር እንደነበረ ይናገራሉ። ያው እንግዲህ ሁሉም ታራሚዎች ጸባይኛ ናቸው ማለት አይቻልም። የተለያየ ባህሪ ያላቸው ግማሾቹ እንደውም ወደ ፍርድ ቤት ይዘን በመሄድበት ሰዓት ሮጠው የሚያመልጡበት ሁኔታ ሁሉ አለ። ከዛ አንጻር ሲታይ እንግዲህ የኛ የሞግዚቶች ወይንም የከብካቢ ሰራተኞች ቁጥር አነስተኛ ስለሚሆን ሮጦ የሚያዝም ችግር ያጋጥማል። እንደገና ለፍርድ ቤት በማመልከት በፖሊስ አማካኝነት ተይዘው ወደ ተቋማችን እንዲመጡ የሚደረግበት ሁኔታ አለ። እንግዲህ ከሚሰጣቸው ምክር ተጽናንተው እዚህ ሊቆዩ የሚችሉ በርካቶች ሲሆኑ የተወሰኑት ደግሞ የሚሰጣቸው ምክር የማይቀበሉ ለተሰጣቸው ምክርም ብዙም ትኩረት የሌላቸው ልጆች አንዳንድ ጊዜ ከግቢውም የሚወጡበት ሁኔታ ነው ያለው። ከግቢው በጣሪያ የሚወጡበት ሁኔታ አለ። ማታ ላይ ለይት ላይ የተለያዩ አጋጣሚዎችን ተጠብቀው በዝናብ ሰዓት በጣሪያ በኮርኒስ ሁሉ የሚወጡበት ሁኔታ እና ያጋጠመን እንደዛ የሚወጡበት ሁኔታ አለ። ከዚህም በላይ ከግቢ ውስጥ ከቆመችው መኪና ውስጥ ሁሉ በውሃ ፕላስቲክ ቤንዚን ሰርቀው መኝታ ቤታቸው ውስጥ አስገብተው እያሸተቱ ሱሳቸውን ሲቀጥሉ እንደነበርም አቶ ዘመድኩን የነገሩን ሲሆን በፕላስቲክ ኮዳ የተያዘውንም ቤንዚን በኤግዚቢትነት በቢሮአቸው ተቀምጦ አይቼዋለሁ። ታዲያ ይህ ግቢ የጸባይ ማረሚያ ነው ማለት ይቻል ይሆን? ከዚህ ግቢ የሚወጡት ልጆች ምን ተመረው ይወጣሉ? የተቋሙ የቀድሞ ሰራተኛ ምክትል ዳይሬክተር የተቋሙ አስተባባሪና ሌሎች ሰራተኞችም የሚሰጡት ምላሽ አላቸው። እንኳን እነኚህ እዚያ ሆነ የሚማሩ ልጆች ከዚህ ግቢ ብዙ ነገሮች ይናያሉ። ጥሩ ነገሮች አይደለም እየቀሰሙ ያሉት ፎቅ ላይ ቆሞ። ከዚህ ግቢ ወደዛ የሚያስተላልፉት መልእክት ጥሩ ነገር አይደለም። ጀም ለእያንዳንዱ ተማሪ የተቋሙ ሰራተኞች ተቆጣጥረን አንችልም ብዙ መልእክቶች ወደዛ ያስተላልፉ ናቸው። ከዚህ ከተለቀቁ በኋላ እነኚህ ልጆች አሁንም ከጥፋታቸው ቆጠባሉ የሚል እኔ ሐሳብ የለኝም።
ከጥፋታቸው የሚመለሱ አሉ። እርግጠኛ እዚህ ሆኖ ሁን ወደ 9ኛ ክፍል ያለፉ ልጆች አሉ። እጅግ በጣም ጨዋ ልጆች፣ ጸባቸው ለውጦ ሽልማት ሁሉ የሰጣናቸው አሉ። ሌሎቹ ግን ባህሪያቸው እስከ መጨረሻ ድረስ ሳይለወጥ የሚለቀቁ አሉ። እነኚህ ልጆች አሁን ከዚህ ቢወጡ ወደ ጥፋት ነው የሚገቡ፣ የባሰ ወደ ጥፋት ይገባሉ እንጂ ባህሪያቸው ተመልሷል ብለን የምናምነው ነገር የለም። ቢቻል ከዚህ ከመለቀቃቸው በፊት እርግጠኛ ድርጅቱም አንዳንድ ነገሮች እያደረገ ነው። ጸባቸው በጥሩ ሁኔታ የተሻሻሉት ምን እያደረገ ነው? ወደ ኤንጂኦ እያስገባቸው ነው። የተለያዩ ድርጅቶች እርዳታ ጠይቆ ወስዶ እያስተማሯቸው ናቸው። የሙያ ትምህርት፣ የቀለም ትምህርት እያስተማሯቸው ነው። ያ ቀጣይነት ቢኖረው ከዛ ውጪም ደግሞ የሚመጡት ከዚህ የሚወጡ ተማሪዎች አሁንም መንግስት ትኩረት አድርጎ እስከ ረጅም ጊዜ ከእስር ነፃ ሆኖ የሆነ ነገር ማሳደጋ ወይም ደግሞ እስከ መጨረሻ ድረስ ምክር የሚሰጣቸው ቦታ ቢያመቻችላቸው ያላመቻቸላቸው ከጥፋታቸው መለሳሉ አልልም። ምክንያቱም ከዚህ ሲወጡ አብዛኞቻቸው ወላጅ የላቸው። ወዴት ነው የሚሄዱ? ወደ ጎዳና። ወደ ጎዳና ከገቡ ያው የነበረው ስራቸው መደበኛ ስራቸውን ይጀምራሉ እና ወደ ጥፋት ነው የሚገቡ። ይህን ነገር እስከ መጨረሻው ድረስ ዝም ብሎ ስሩን የታሰረበትን የተፈረደበትን እስራቱን ጨርሷል ብሎ ከሚለቁ ተከታትሎ እስከ መጨረሻው ድረስ እነኚህ ልጆች ህይወታቸው እንዲለወጥ ቢደረግ እኔ መልካም ነው ላለሁ እንጂ እዚህ ቆይታ ብቻ ዋጋ የለው። እዛ የሚሰማው የሌላ ስራ ይሰራ ሞባይል ነጠቃም ይሆናል ወይ ደግሞ ሌላ ስርቆት ሊሆን ይችላል። ያንን ነገር ሲተርክለት ያድራል ማታ። ያ የነገረውን ነገር ባደርገው አይነት ነገር በስነ ልቦናው ላይ እንትን ስለሚል ያንን ለመተግበር ነው የሚፈልገው ከዛ ሲወጣ እንጂ እኔ ልጆቹ እዛ ገብተው መታረም ይሆናል ብዬ እንትን አሉ። ተደጋጋሚ ይመላለሳሉ ልጆቹ? አዎ በድጋሚ የሚገቡ አሉ። ታርሟል ተብሎ አመት የቆየ ልጅ ወይ 8 ወር ቆይቶ ታርሟል ተብሎ ጸባዩን አሻሽሎ እዛ የተባለውን ነገር በተግባር ያደረገ ያው ድርጅቱም ለፍርድ ቤት አሳውቆ በሚሄድበት ሰዓት አይ ይሄ ታርሟል እንደዚህ ነው ተብሎ ከተለቀቀ በኋላ ተመልሶ የሚመጣበትም ጊዜ አንዳንዱ ደግሞ ታርሞ በዛው ወያላነት ሲሰራ ያገኘውትም ሰው አለ። ማለት ከወጣ በኋላ ማለት ነው ስራ ላይ ተሰማ። አዎ ራሱን አሻሽሉ ማለት ይኖራል። ያጋጥማል ግን ይሄ በስፋት የሚነገር አይደለም። አልፎ አልፎ አለ፣ ደጋጋሚ አለ። አንተ አንዴ ሁለት ይላልከው ከዛ በላይ ሶስቴም አለ። ሶስቴም ደጋግሞ ይመጣል። ያም ለዛም ትልቁ ችግር የሆነው እንደነገርኩ ሲመጡ ያው ዝም ብለን ነው እንግዲህ በፖሊስ በኩል ይመጣል። አሁንም ተቀብለን እዛው ነው መንቀላቀላቸው። እነዚህ ለምሳሌ አሁን ደጋጋሚ የምንላቸው ልጆች እዛ ጋር መቀላቀል የለባቸውም። ምንም እናደርገው አማራጭ የለም። ቀጥታ ከነሱ ጋር መንቀላቀል እነሱን ትሪት የምናደርግበት መንገድ ሊለይ ይገባዋል። በተለየ መንገድ እነዚህን ልጆች የተለየ ክፍል፣ የተለየ ማቆያ፣ የተለየ ክትትል ያስፈልጋቸዋል። ይህን ለማድረግ አቅም እነዚህ ልጆች ፍቅርና እንክብካቤ የሚበላና የሚጠጣ ካገኙ አስተዋይና ሊማሩ የሚችሉ የተለያዩ ተሰጥኦም ያላቸው መሆኑን ሰራተኞቹም ይናገራሉ። እዛ የሚገቡ ታራሚዎች የራሳቸው የሆነ ተሰጥኦ አላቸው። የስነ ጽሁፍም አለ፣ ስዕልም የሚወዳለ እና ባለው ችሎታቸው ክትትል አድርጎ በዛ አይነት ነገር ትምህርት ተሰጥቷቸው ያንን ነገር የሚያዳብሩበትን ነገር ቢፈጠር ጥሩ ነው። ታያቸዋለህ ሲጽፉ ምናምን ነገር? አዎ ይጽፋሉ፣ የሚስሉ አሉ። እና ግን የሚከታተላቸው ሰዎች ስለሌለና ያንን ነገር ስራዬ ብሎ ይሄ ልጅ እኮ እንደዚህ አይነት ነገር አለው ባህሪ አለው ብሎ የሚከታተለው ሰው ስለሌለ ነው እንጂ እዛ የሚገቡ የራሳቸው ተሰጥኦ አላቸው። ያነበብክላቸው ያያቸው ስዕሎች ነበሩ? የሳሉ ልጆች አይቻሉ። አንዳንዶቹ ደግሞ ግጥም የሚጽፉ ልጆች ነበሩ። እና ስዕላቸውን እንዲሁ አጋጣሚ ሆኖ በሆነ ነገር ያል ሲሞነ ጫጭሩ አይቼ በቃ ችሎታቸውን ያደነቁላቸው ልጆች አሉ። ግን እኔ በራሴ ምንም ማደርገው አቅሙ ምንም ስለሌለኝ ያው አድንቅ ያልፋለሁ እንጂ የምፈጥረው ነገር የለም። ግን ይህን ምረት አድርጎ ባላቸው ችሎታ
የሚያዳብሩበት መንገድ ቢያመቻች ጥሩ ነው። አቶ ዘመድኩን ወደፊት በግቢ ውስጥ ደረጃውን የጠበቀ ትምህርት ቤት፣ የጤና ተቋም፣ የመዝናኛ፣ የስፖርት ማዘውተሪያ ያለው ተቋም ለመገንባት ዝግጅቱ እንደተጠናቀቀ ነግረውኛል። የሆነ ሆኖ ግን በተጣለው ግቢ ውስጥ የተረሱትን ልጆች አስተዋውሶ ፍቅርና እንክብካቤ ሰጥቶ በደስታ ጊዜያቸውን እንዲያሳልፉ እንዲማሩና እንዲለወጡ የሚቻለውን ሁሉ ማድረግና ማሰብ አስቸኳይ መፍትሄ የሚያሻው ነገር ነው ሲሉ አስተያየታቸውን የሰጡ ነግረውኛል። በየቤታችን ያሉት ልጆች ያገኙትን ነገር እነዚህ ልጆችስ ያጡት ዘንድ የምንፈርድባቸው ለምን ይሆን? እነዚህ ልጆች የመላው ኢትዮጵያዊ ህብረተሰብ ያስተሳሰብና የኢትዮጵያዊ ስርዓት ውጤቶች አይደሉምን? የዛሬው ፕሮግራማችን አበቃ። ዮሐንስ ዮሐላ ወርቅ ነኝ። ስንክሳር